يا أفريقيا برت يا ماريو تجوباي إثيوبيا كف يا لجبتنا بس كيتي تتنارك كمونون يوجب الدائم مينستير أستوكا بأمراك الليل بيدرجو يتكايدو هزباوي ويتوج سلام اللمازنات إيا قزو مهنون يكللو يمنجست كوميكيشن بيرو أستوكا بتقرأك للهاجر وسط تفنقاوش ميدرقو دقاف كتبقرو أنصار الجبزك تنيامونون يا إثيوبيا سبقاوي مبتوج كوميشن أستوكا كاوتشي دمو هاس دستي أوروبا برت أبال هاجرات بغازا أستشفاي يسباوي تبت أقوم اندي درس تري أقربو سلام دينا ستلن هي توددارشو تملكاتشو تشن كإيسا تيليفجن هي ساعتون زينا انهو كزينا وغار اما بيت أكليلو بملكت قوان قوادقمو داويت قوساي عبراناتشو قويتا نادر قالن اسكفز عمو درس عبراتشو نونو በሰላሳ ሰባተኛው የአፍሪካ ህብረት የመሪዎች ጉባኤ ኢትዮጵያ ከፍ ያለችበት የሀገርን ብሔራዊ ጥቅም ማስጠበቅ የሚያስችሉ ስራዎች የተሰሩበትና በስኬት የተጠናቀቀ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። በጉባኤው ላይም የፕሪቶሪያው የሰላም ስምምነት በበጎ የተገመገመበትና ተሳታፊ ሀገራት እውቅና የሰጡበት መሆኑም ተመላክቷል። የውጭ ጉዳይ ሚኒስቴር 37ኛውን የአፍሪካ ህብረት የመሪዎች ጉባኤና 44ኛው የህብረቱ የስራ አስፈጻሚ ምክር ቤት መደበኛ ስብሰባን አስመልክቶ ለመገናኛ ብዙሃን መግለጫ ሰጥቷል። የውጭ ጉዳይ ሚኒስትር ዴታዎች አምባሳደር ብርቱካን አያኑና አምባሳደር ምስጋኑ አረጋ በጋራ መግለጫውን ሰጥቷል። የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኑ አዲስ አበባ የዲፕሎማሲ መዲና በመሆኗ በየአመቱ የአፍሪካ ህብረት ስብሰባ እንደሚካሄድ አስታውሰዋል። ከየካቲት 6 እስከ 10 ቀን 2016 ዓ.ም ድረስ የተካሄደው የዘንድሮ 37ኛው የአፍሪካ ህብረት የመሪዎች ጉባኤና 44ኛው የህብረቱ የስራ አስፈጻሚ ምክር ቤት መደበኛ ስብሰባ በስኬት ተጠናቋል ብለዋል። በጉባኤውም የ14 ከፍተኛ ዓለም አቀፍ ተቋማት ከ500 በላይ የዓለም አቀፍ መገናኛ ብዙሃን ሟተኞችና ሌሎች አካላት እንደተሳተፉበት ተናግሯል። ኢትዮጵያ ያለምንም የትራፊክ መጨናነቅ እንግዶችን ያመጣቸውን ቻርተር አውሮፕላን ማስተናገድ የሚያስችል ግዙፍ የአየር ማረፊያ ያላት መሆኑን አስመስክሯል ብለዋል። የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አረጋ በበኩላቸው ኢትዮጵያ ለጥቁር ህዝቦች ነጻነት ያበረከተችውን ታሪካዊ አስተዋጽኦ መነሻ በማድረግ የህብረቱ መቀመጫ አዲስ አበባ እንዲሆን መደረጉን አስታውሷል። ኢትዮጵያም በህብረቱ በአህጉራዊ ሰላምና ጸጥታ፣ በአህጉራዊ የንግድ ቀጠና ትስስር፣ በግብርና ልማት፣ በትምህርት ዘርፍ፣ በመንግስታቱ ድርጅት የጸጥታው ምክር ቤት ውስጥ የአፍሪካ ውክልናና ሌሎች ጉዳዮች ላይ የሰመረ ተሳትፎ ማድረግ እንደተቻለ ገልጿል። የፕሪቶሪያው የሰላም ስምምነት በበጎ የተገመገመና የህብረቱ ጉባኤ ተሳታፊ ሀገራት እውቅና የሰጡበት እንደነበርም አስታውሷል። በአማራ ክልል በየደረጃው የተካሄዱ ህዝባዊ ውይይቶች ሰላምን ለማጽናት እያገዙ መሆኑን የክልሉ መንግስት ኮሚኒኬሽን ቢሮ አስታወቀ። የቢሮ ኃላፊ ዶክተር መንገሻ ፈንታው እንደገለጹት በክልሉ አጋጥሞ የነበረውን የጸጥታ ችግር ለመቀልበስ ክልሉ በኮማንድ ፖስት ስር ሆኖ የህግ ማስከበር ስራ እየተከናወነ ነው ብለዋል። ከህግ ማስከበር ጎን ለጎን ህዝብን በስፋት በማወያየት ለዘላቂ ሰላም ማስፈን ሚናውን እንዲወጣ እየተደረገ መሆኑንም ተናግሯል። በየደረጃው የተደረጉ ህዝባዊ ውይይቶች አሁን በክልሉ ለተገኘው ሰላም የጎላ ሚና ማበረከታቸውን ጠቁመዋል። በባህር ዳር፣ በጎንደር፣ በፍኖተ ሰላም፣ በደብረ ማርቆስ፣ በላሊበላ፣ በደሴ፣ በደብረ ብርሃን፣ በወልዲያና በሌሎች ከተሞች የተካሄዱ ውይይቶች አሁን ለተገኘው ሰላም ከፍተኛ አስተዋጽኦ ማድረጉንም አመልክተዋል። ዶክተር መንገሻ አክለውም በውይይቱ መድረኮቹ የተለያዩ የልማትና የመልካም አስተዳደር ጥያቄዎች መነሳታቸውን ጠቁመው መድረኮቹ ለዘላቂ ሰላም መስፈን መሰረት የተጣለባቸው እንደነበሩም አውስተዋል። የክልሉ አመራርም የሚስተዋሉ የጸጥታ ችግሮችን ከመፍታት ጎን ለጎን በውይይት መድረኮች ህዝቡ ያነሳቸውን ጥያቄዎች ለመፍታት ብዙ ርቀት የሄደበት ሁኔታ መኖሩን ዶክተር መንገሻ አስረድተዋል። አሁን ላይ አመራሩ ባካሄደው ግምገማ የመጡ ለውጦችን ለማስቀጠልና የሚስተዋሉ ችግሮችን በማረም ዘላቂና አስተማማኝ ሰላም ለማስፈን የሚያስችሉ እቅዶችን በማውጣት ወደ ትግበራ መግባቱንም አብራርተዋል። ከዚህ ጎን ለጎን ህዝቡ ያነሳቸው ጥያቄዎች የሚፈቱት በውይይት በምክክርና በኢትዮጵያ ወንድማማችነት መሆኑን ለህዝቡ የማስገንዘብ ስራ እየተሰራ መሆኑንም ጠቅሷል።
يا الشباب وتدراوي مري ينبرو حسين المدي ادمي لك اسرات تفردبت بينون يسطاو بدريدوا يا فيدرال كفتنيا فردبيت اراتنيا مدب تشلوت سيون تكساشوچو يمكلاكيا مسكر على قربون بميل يقطات وساني يتلالفباچو راچو حسين المد الياس حسين يمجمريا تكساش سيون اند منغست غلصا كونه لاشباريو بودن اند مري هونو سيسرا نبر ሁለተኛው تكساش ابراهيم جبريل يميبال سيون يبتاچ وتدراوي مري نبر يا ሚኒስቴር የድንበር ተሻጋሪ የወንጀል ጉዳዮች ክፍል ዳይሬክቶሬት ጀነራል 57 ምስክሮችን እንዲሁም 369 የጽሑፍ ማስረጃዎችን ከተመለከተ በኋላ በሽብርተኝነት ወንጀል ክስ መስርቶባቸው ነበር። ሁሉም 41 ተከሳሾች ከ2019 ጀምሮ ሶማሊያ የሚገኘው የአልሸባብ አሸባሪ ቡድን አባላት ናቸው ያለ ሲሆን ለምምዳቸውን ካጠናቀቁ በኋላ በ2021 በኢትዮጵያ ሶማሌ ክልል በተፈጸመ ጥቃት ተሳታፊ ነበሩ ብሏል። በአፍዴር ዞን የተለያዩ አካባቢዎች በስፋት ሲንቀሳቀሱ እንደነበረ ድርሽበታለው ያለው ዳይሬክቶሬቱ በኢትዮጵያ የሽብር ወንጀል ለመፈጸም በማሰብ አብዛኛዎቹ የጦር መሳሪያዎችን ጭምር ሲያቀርቡ ነበር ነው ያለው። ተከሳሾቹ ከሽብርተኝነት ወንጀል በተጨማሪ ደግሞ የአልሸባብ ቡድን አባላት በመሆናቸውም ጭምር ክስ ቀርቦባቸዋል። መንግስት እንደሚለው ከሆነ ተከሳሾቹ 5 ጊዜ የመከላከያ ምስክር እንዲያቀርቡ እድል ተሰጥቷቸው ነበር። የቡድኑ መሪ ሁሴን አልመድ የእድሜ ልክ እስራት ሲፈረድበት 19 ተከሳሾች ደግሞ 11 እና 12 ዓመት ያለ ይግባኝ 8 ተከሳሾች 8 እና 9 አመት እንዲሁ ያለ ይግባኝና ቀሪ 10 ተከሳሾች ደግሞ 7 እና 8 አመት ያለ ይግባኝ ተፈርዶባቸዋል። መረጃው የድሬዳዋ የፌደራል ከፍተኛ ፍርድ ቤት አራተኛ ምድብ ችሎት ነው። በትግራይ ክልል ለሀገር ውስጥ ተፈናቃዮች የሚደረገው ድጋፍ ከችግሩ አንጻር እጅግ ዝቅተኛ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ በክልሉ የሰብአዊ ሁኔታ ዙሪያ ባወጣው ሪፖርት ከተፈናቃዮች በተጨማሪ በቤታቸው የሚገኙ ነዋሪዎች ጭምር የሰብአዊ ድጋፍ ያስፈልጋቸዋል ብሏል። አንዷለም ተስፋዬ ተጨማሪውን ያቀርባል። የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል የሰብአዊ መብትና የሰብአዊ ሁኔታን በተመለከተ ከሰኔ 30 ቀን 2015 ዓ.ም እስከ ሐምሌ 23 ቀን 2015 ዓ.ም ያከናውነውን 40 ገጾች ያሉት የክትትል ሪፖርት ዛሬ የካቲት 12 2016 ዓ.ም ይፋ አድርጓል። ሪፖርቱ 5 የክልሉ ዞኖችን ያቀፈ ሲሆን እነዚህም ማዕከላዊ፣ ሰሜን ምዕራብ፣ ደቡባዊ፣ ደቡብ ምስራቅና መቀሌ ልዩ ዞን ናቸው። የኢሰመኮ ሪፖርት በክልሉ ያለውን የሰብአዊ ሁኔታ፣ የተፈናቃዮች የትምህርትና የጤና አገልግሎት የማግኘት መብት፣ ከግጭት ጋር የተያያዙ ጾታዊ ጥቃቶችን፣ የእስረኞችን መብትና የሕግ አፈጻጸም እንዲሁም ከሕግ ውጪ የሚፈጸሙ ግድያዎች፣ አላግባብ አያያዝ፣ ጠለፋዎች፣ በግዳጅ መሰወርንና በግዳጅ ማፈናቀል ላይ ትኩረቱን ያደረገ መሆኑ ተገልጿል። በዚህም መሰረት ከሰብአዊ ሁኔታ አንጻር በክልሉ ለተፈናቃዮች የሚደርሰው የምግብና ሌሎች መሰረታዊ ድጋፎች በቂ አለመሆናቸው በሪፖርቱ ተጠቅሷል። በመጠለያ ጣቢያዎች ምግብ ነክ ያልሆኑ እንደ ድንኳንና የጤና አገልግሎትን የመሰሉ መሰረታዊ ነገሮች በከፍተኛ ሁኔታ አጥረዋል፣ እንዲያውም የሉም ማለት ይቻላል ብሏል ኢሰመኮ በሪፖርቱ። በተለይም ሕፃናትና ሴቶች ለልመና ጭምር መዳረጋቸውን በሪፖርቱ ዙሪያ ለኢሳት ማብራሪያ የሰጡት የኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለ ተናግረዋል። አብዛኛው የተፈናቃዮች ጉዳይ የሰብአዊ ድጋፍን በተመለከተ ነው። የሰብአዊ ድጋፍ በግጭቱም ጊዜ ትልቅ ክፍተት ነበረበት። ግጭቱም ካቆመና የሰላም ስምምነቱ ከተፈረመ በኋላ ድጋፉ በችግሩ መጠን ስላልሆነ አሁንም ትልቅ ክፍተቶች አሉ። ምንም እንኳን አከራካሪ ቢሆንም እና የኛ ተቋም ለብቻው ያረጋገጠው ሁኔታ ባይኖርም ከተለያዩ አካላት የሰዎች መሞት ወይም ለተለያዩ ተጓዳኝ በሽታዎች መዳረጋቸው፣ ህጻናት በተለይ ደግሞ ይሄ ማልኒውትሪሽን የምንለውን ችግር እንደተዳረጉ የምግብ ፍለጋ ወጥተው ህጻናት ለልመና፣ ሴቶች ለልመናና ለሌላ ተጓዳኝ ችግር ለሚያመጡ ስራዎች ውስጥ ድርጊቶች ውስጥ እየተሳተፉ እንደሆነ አመላክቶናል። ተጨማሪ ሪፖርት የሚወጣበት ነው ይሄኛው ጉዳይ። የሰብአዊ ድጋፉ ከተፈናቃዮች በተጨማሪ በቤታቸው ለሚገኙ ነዋሪዎች ጭምር እጅግ ያስፈልጋል ያሉት ምክትል ኮሚሽነሯ የፌዴራልና የክልሉ መንግስት አጋር አካላትን በማስተባበር አፋጣኝ ስራዎችን እንዲሰሩ ሲሉ ጥሪ አቅርበዋል። ተፈናቃዮችን ወደ ቀያቸው የመመለስ ስራ ምን ደረጃ ላይ እንዳለ ኮሚሽኑ የተመለከተው ነገር ይኖር ይሆን ወይ ብለን የጠየቅናቸው ራኬብ መሰለ ተከታዩ ምላሽ ሰጥተውናል። ከተወሰኑ አካባቢዎች በኤርትራ ኃይሎችና በአማራ ኃይሎች
ተይዘዋል የሚል የሚባሉ አካባቢዎች ካልሆነ በስተቀር አብዛኞቹ ተመልሰዋል። ግማሾቹ ለማቋቋም እየተሞከረ ነው። አብዛኞቹ ግን ባለንበት ተፈናቅለን ባለንበት ሁኔታ ሞት ከመንሞት ወደ ቀያችን እንመለስ ብለው በአንዳንዶቹ በእግር ሁሉ ተመለሱ ሰዎች አሉ። ነገሩ ግን መመለሳቸው ብቻ አይደለም በዘላቂ ሁኔታ እንዲቋቋሙና ህይወታቸው እንዲቀጥሉ አስፈላጊው ግባቶች እየተሰሩ አይደለም። ኮሚሽኑ መልከታ ባደረገባቸው የክልሉ ወረዳዎች በጦርነት የወደሙና የተዘረፉ የጤናና የትምህርት ተቋማት ወደ ስራ መግባታቸውና ባለሙያዎችም ወደ ተቋማቱ የተመለሱበት ሁኔታ በበጎ የሚታይ መሆኑን አንስቷል። ሆኖም እነዚህ ተቋማት ከፍተኛ ጉዳት የደረሰባቸው በመሆኑ በሙሉ አቅማቸው ለመስራት መቸገራቸውን ምክትል ዋና ኮሚሽነር ራኬም መሰለ ገልጸዋል። አሁንም ትምህርት ቤቶች ለተፈናቃዮች መጠለያ እየተጠቀሙበት ስለሆነ የትምህርት ግብአቶች ሙሉ ለሙሉ ስላልተሟሉ ትምህርቱ በተሟላ ሁኔታ መሰጠት አልተቻለም። የሕክምና አገልግሎትንም በተመለከተ መሰረተ ልማት በጣም በከፍተኛው ሁኔታ ወድሞ ስለነበረ እነዛ ያንን መሰረተ ልማት መልሶ መገንባት ይፈልጋል። እንዲሁም ደግሞ የሕክምና ኢኩዊፕመንቶች፣ መድኃኒቶች እንዲሁም ባለሙያዎች ራሱ በጣም በከፍተኛ ሁኔታ ያስፈልጋሉ። አብዛኞቹ አካባቢዎች ከግጭቱ በፊት የነበሩ የባለሙያዎች ቁጥርና አሁን ያሉት የባለሙያዎች ቁጥር በጣም ትልቅ ክፍተት አለው። ተማሪዎችም ላይ ተመሳሳይ ነው። ኢሳመኮ ከክልሉ አመራሮች አገኘሁት ባለው መረጃ በደቡባዊ ትግራይ ዞን ብቻ ከጦርነቱ በፊት ከ230,000 በላይ ተማሪዎች የነበሩ ሲሆን ከጦርነቱ በኋላ ወደ ትምህርት የተመለሱት 70,000 ብቻ ናቸው ብሏል። በዞኑ ከነበሩት 7,351 መምህራን መካከል ደግሞ ወደ ስራ የተመለሱት 3,152 የሚሆኑት ብቻ መሆናቸው ተገልጿል። በክልሉ የማረሚያ ቤቶችና የፖሊስ አገልግሎቶችን እንደገና ወደ ተግባር ለማስገባት የተደረገው ጥረት አበረታች ነው ያለው ኢሰመኮ የቀድሞ የትግራይ ኃይል ታጣቂዎችን ወደ መደበኛ ፖሊስና የማረሚያ ቤት ስራዎች ያለበቂ ስልጠና ማስገባት በቁጥጥር ስር በሚውሉ ሰዎችና በእስረኞች ጥበቃ ላይ ስጋት ይፈጥራል ሲል አሳስቧል። በሱዳን ያለውን ጦርነት ሸሽተው በሰሜን ጎንደር ዞን ጃን አሙራ ወረዳ ተጠልለው የሚገኙ ከ750 በላይ ዜጎች ላለፉት ወራት ምንም አይነት የምግብ ድጋፍ እንዳልተደረገላቸው ገለጹ። ምላሽ ይሰጠናል በሚል ከወረዳ ጀምሮ ዞን ድረስ ብንጠይቅም ምላሽ አላገኘንም ሲሉ የሱዳን ተመላሾች ተናግሯል። በጉዳዩ ላይ ወረዳው በሰጠው ምላሽ በርካታ የሱዳን ተመላሾች መኖራቸውን ጠቅሶ ለእነርሱ ድጋፍ ማድረግ ከአቅሜ በላይ ነው ብሏል። ሃይማኖት ደስታ ተጨማሪውን ያቀርበዋል። በሱዳን ከ11 ወራት በላይ ያስቆጠረው የሀገሪቱ ጦርና የፈጥኖ ደራሽ ኃይሎች ጦርነት ከ12,000 በላይ ዜጎችን ሕይወት ሲቀጥፍ ከ5.4 ሚሊየን በላይ ዜጎችን ደግሞ አፈናቅሏል። ታዲያ ተፈናቃዮችን ከሚያስተናግዱ ሀገራት መካከል ደግሞ ኢትዮጵያ አንዷ ናት። በዚሁ ረገድ ጦርነቱን ሸሽተው የድንበር ከተማ በሆነችው በመተማ በኩል የገቡና በሰሜን ጎንደር ዞን ጃን አሞራ ወረዳ የሚገኙ የሱዳን ተመላሽ ዜጎች ቤት ንብረታቸውን ጥለው መምጣታቸውን አውስተው ከመጡ ጊዜ ጀምሮ ግን እርዳታ ለማግኘት መቸገራቸውን ገልጸዋል። እኛ በተደጋጋሚ ጊዜ ቢያንስ ለትላልቁ ቢቀር ለሕፃኖቹ እርዳታ ይሆንላቸው እያለቁ ነው። ዘከክ ራብ እየሞቱ ነው፣ እየተጋለጡ ነው ብንል እስካሁን ይኸው 7 ወራችን ነው። መፍትሄ የሰጠን ሰው የለም እስካሁን። ሕፃኖች በጣም አሁን ለራብ እየተጋለጡ ነው። ምን ያክል ትሆናላችሁ? 760 ነው። ከዚህ ወረዳ ላይ ግን መተን ያለውን ጥያቄ ስንጠይቅ ሁሉ ነገር የሆነ በየሰዓቱ ደ ስንጠይቅ ምንም ነገር መፍትሄ የለም። የሆነ ነገር ያደረጉልን ነገር የለም። እንኳን ሌላ ወደ ሕክምና ሕፃኖችም አንዳንድ ደግሞ እናቶችም እንደዚህ ሕክምና ላይ ደግሞ የጤና መድን ይባላል። የጤና መድን ደግሞ እኛ ያለን በሰዓቱ የሁላ ነገር ደግሞ የጤና መድን አሁን ሲባል ደግሞ አውጡ የጤና መድን ካላወጣችሁ ምንም እንትን አንላችሁ ብሎ ዞን ላይ ደባርቅ ላይ ደግሞ አንዳንድ ላይ ስንጠይቅ ደግሞ የጤና መድን ዞን ላይ ለስደተኛ ማንኛውም ነገር እርዳታም ያው ልናደርግ እየተጫጫውን ነው የሚሉት ግምት አለ። ግን እኛ እስካሁን ምንም ነገር የለንም። ተመላሾቹ ከምግብ እርዳታ ባሻገር ሕክምና ለማግኘት መቸገራቸውን አውስተዋል። የሚመለከተው አካልም ለዚህ ጥያቄያቸው ምላሽ እንዲሰጣቸው ጠይቀዋል። እኛ እኮ ብዙ ጊዜ ማለት ነው ከወረዳ አስተዳደሩን ወደ 7 ጠይቀናል። ለሕፃኖች ቢያንስ ድጋፍ ሲሆን ሴቶችም እየተጋለጹ ነው። ወንዶች ወደ ጦርነት እየሄዱ እየሞቱ ነው፣ እየተመለሱ ነው። መፍትሄ ይሰጠን ስንል መፍትሄ የሚሰ
የሚሰጥ አካል የለም። ብዙ ነገር ንብረት እንደቀረ ሁሉ ነገር እንደገና የጤና መድን ደግሞ በዚህ በጤና መድን ጉዳይ ደግሞ በጣም ነው የሚያሰቃዩ። ከጉዳዩ ጋር ተያይዞ ምላሽ የጠየቅነው ወረዳው በድርቅ ለተጎዱ ወገኖች ቅድሚያ ሰጥቶ እርዳታ የማድረስ ስራ እየሰራ እንደሚገኝ ገልጿል። ከዚሁ ባሻገር በወረዳው በርካታ የሱዳን ተመላሾች እንዳሉ እንደሚያውቁ የገለጹት የወረዳው ዋና አስተዳዳሪ አቶ ሸጋው ተሰማ እነዚህን ተመላሾች መርዳት ግን ከአቅማቸው በላይ እንደሆነ ገልጸዋል። ከአሁን ምንም አቅሙ ስለሌለን አላስተናገድናቸው እውነታቸው ነው። አብዛኛዎቹ ከድርቁ ቀበሌ ውጭ ባሉ ቀበሌዎች ላይ ስለሆነ እነዚያ አካባቢም የተለየ ድጋፍ ስለሌለው ወደኛ ሲመጡም ያው የራሱ የሆነ ካምፕ ስለሌለ ለተፈናቃይ ወደ የቤተሰቦቻቸው ተመለሱ ነው ያላቸው። በእኛ ወረዳ ብዙ ናቸው ከሱዳን ተፈናቃይ የመጡ እዚህ ለስራ ሄደው የነበሩ ተመልሰው ወደ የቤተሰባቸው እንደገቡ ናቸው። ድጋፍም አግኝተን ስላልቻልን አላደረግንላቸው። አሁንም ቢሆን የሚመለከተው አካል ሊያግዘን ይገባል ጥሪ ለማስተላለፍ ነው። አመሰግናለሁ። ከዚሁ ጋር በተገናኘ በደባርቅ ከተማ የሚገኙ ከ4000 በላይ የሱዳን ተመላሽ ዜጎች በጃና ሞራ ወረዳ እንዳሉት ሁሉ ተመሳሳይ ጣፈንታ ገጥሟቸው በችግር ላይ እንደሚገኙ ኢሳት በተደጋጋሚ እየዘገበ ይገኛል። በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ መጠለያ ጣቢያዎች ውስጥ ከነበሩ ሰዎች መካከል የተወሰኑት ወደ ምስራቅ ወለጋና ምዕራብ ሸዋ ዞኖች መመለስ ጀመሩ። በደብረ ብርሃን ከተማ የሚገኙ ሌሎች ተፈናቃዮች በቀጣይ ዙሮች በሚደረጉ ጉዞዎች ወደ ቀያቸው እንደሚመለሱ እንደተገለጸላቸው በቻይና ካምፕ የተፈናቃዮች ተወካይ የሆኑት ግለሰብ ተናግሯል። ተወካዩ እንደገለጹት በካምፕ ውስጥ የሚገኙ ተፈናቃዮች ኦሮሚያ ክልል ወደሚገኘው መኖሪያ ከመመለሳቸው በፊት የአካባቢው ሰላም እንዲረጋገጥ ጠይቋል። የደብረ ብርሃን ከተማ ከንቲባ በበኩላቸው አካባቢው ሰላም መሆኑን አረጋግጠን ወደ ቀያቸው እየመለስናቸው ነው ሲሉ ለኢሳት ምላሽ ሰጥተዋል። ሰላማዊት ሙሉጌታ ዝርዝር አላት። ከኦሮሚያ ክልል ተፈናቅለው በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ መጠለያ ጣቢያዎች ውስጥ ከነበሩ ሰዎች መካከል የተወሰኑት ወደ ምስራቅ ወለጋና ምዕራብ ሸዋ ዞኖች እሁድ የካቲት 10/2016 ዓ.ም መመለሳቸው ተገልጿል። በደብረ ብርሃን ከተማ ውስጥ የቆዩት ከሶስት ካምፖች ውስጥ በመጀመሪያው ዙር እንዲመለሱ የተመዘገቡት 800 አባወራዎች ሲሆኑ ከእነዚህ ውስጥ አብዛኞቹ ወደ ቀያቸው እንዲመለሱ መደረጉ ተፈናቃዮቹ ተናግረዋል። ተፈናቃዮቹ ወደ ኦሮሚያ ክልል የሚመለሱት ሳያምኑበትና ተገደው እንደሆነና በክልሉ አንጻራዊ ሰላም ሳይኖር መሄድ እንደማይፈልጉ ያስረዱ ቢሆንም ማይሄዱ ከሆነ ግን ምንም አይነት እርዳታ እንደማያገኙ ምላሽ እንደተሰጣቸው ይናገራሉ። ተመላሾቹ ለጊዜው አንድ መጠለያ ውስጥ እንዲጠለሉ የተደረጉ ቢሆንም ስለ ወደፊቱ ምንም የተነገራቸው ነገር እንደሌለና ቀጣይ መዳረሻቸውን በተመለከተ ከወረዳው አመራሮች የሚሰጣቸው ትዕዛዝ እየተጠባበቁ መሆኑን ገልጸዋል። ከዛም ያው አሁን ካልሄዳችሁ ምንም እርዳታም ልትደረግላችሁ አይችልም፣ ከዚህ ትባረራላችሁ ነው እዚያም የተባለው። እና በነገም ለደህንነታችን ራሱ ህዝቢ ነው። እንደዚህ በዱላ የምንከጀል ከሆነ እንግዲህ እዚህም ከመደብደብ እንግዲህ ሄደን እንደድላችን ነው በማለት ትንሽ የተወሰነ ህብረተሰብ እና ይሁን እንጂ የጊዜው በሰራው መጠለያ ይሄ ነው ለማለት ራሱ በጣም ያስቸግራል። የሰው ፍጡር የሆነ እንጃ እንደዛም አይታሰብም። በመጠለያ ጣቢያ ውስጥ የሚገኙ እናቶችና ህጻናት በምግብ እጦትና በጤና ችግር እየተሰቃዩ እንደሆነ ተፈናቃዮቹ ተናግረዋል። አክለውም በኦሮሚያ ክልል ያለውን የጸጥታ ሁኔታ ሳይረጋገጥ ተፈናቃዮቹን መመለስ ለበለጠ ችግርና እንግልት መዳረግ ይሆናል ብለዋል። አሁንም እዚህ ያለሁት በጣም የተሸበረ በቃ ኖርማሊ ያኔ 2014 ላይ ጥቅምት ውስጥ ስንፈናቀል ያለው ስሜት ነው የመጣብን። ጀመር አያስገድዱንም፣ ሞተን የመጣንበት ተዘርፈን ተገለን የመጣንበት ቀይ ጭራሽ ከሸኔ ምንም ነገር አልጸዳም። ምንም እኛ እናቃለን፣ 24 ሰዓት መረጃ አለን ሲጀመር ማለት ነው። እኛ ግን የራሱም የያዘውን አካል መልስ ለመስጠት ሲል ነው በግዳጅ ህዝቡን እያሰቃየ ያለው። ብቻ እኔ አምላክ ይፍረድ ነው የምለው፣ ሌላ ምንም የምለው ነገር የለም። ሲጀመር ምንም ቃል የለኝም። በቃ ተፈናቃዮቹ ይህን ቢሉም የደብረ ብርሃን ከተማ ከንቲባ አቶ በድሉ ውብሸት በሰጡት ምላሽ ተፈናቃዮቹ የተላኩት የጸጥታ ሁኔታ አስተማማኝ በሆነበትና አንጻራዊ ሰላም ወዳለበት አካባቢ እንደሆነ ገልጸው የሰላም ሁኔታ ማስጠበቅና ክትትል ማድረግ ያለበት የአካባቢው መንግስትና የፌዴራል መንግስት እንደሆነ አመላክተዋል። እየተመለሰ ያለው ደግሞ ሰላሙ ሰላም ባለበትና በተረጋገጠበት ነው። ይህ ሁሉም ይሄዳል ማለት አይደለም። የሚሄዱ አሉ። የሰላም ሁኔታ እየተሻሻለ ነው አሰራሩ። ይሄ የፌዴራል መንግስትም ተፈናቃዮቹ የነበሩበት ክልልም የእኛም ክልልም በየደረጃው ያለ ከታችኛው ያለ መዋቅር መክሮበት ውይይት ተደርጎበት የጋራ አቋም ወስዶበት አሁን ቅድም እንዳልኩ ሰላሙ የተረጋገጠባቸው አካባቢዎች ብቻ እና ብቻ ነው የመመለሱ
ሂደት እንጂ ደብረ ብርሃን ኦሎሞስ ኦል 99% ገና ያልተንቀሳቀሰ ነው። 1% እንኳን 1% ሊሞላ የሚችል ነው ገና እየተንቀሳቀሰ ያለውና አስተማማኝና ጻራይ ሰላም አለባቸው በሚባሉት ኤሪያዎች ነው በትክክል ያስመልሳል የሚለው ተገምግሞ ነው እየተመለሱ ያሉት እንጂ አሁን እዛ ከሄዱ በኋላ በሰላም እንደገቡ ኢንፎርሜሽን አለን መረጃም ያለን እሱ ነው። ግን ዋናው የሰላሙ ስራ ማስጠበቅ ያለበት የዛለው አካባቢ መንግስት ፌደራል መንግስትም ክትትል መደረግ ያለበት እኛም እንደ ወያካር ሰላማቸው እንዲጠበቅ መፈልግ ያለበት። ባለፉት አመታት በተለያዩ በምዕራብ ኦሮሚያ የተለያዩ ክፍሎች ውስጥ በሚኖሩ የአማራ ብሔር ተወላጆች ላይ ታጣቂዎች በተደጋጋሚ በፈጸሙት ጥቃት በርካቶች መገደላቸውን የመብት ድርጅቶች ሪፖርት ያደረጉ ሲሆን ከፍተኛ ቁጥር ያላቸው ደግሞ ጥቃቱን በመሸሽ ከቀያቸው መፈናቀላቸው ይታወቃል። ቤት ንብረታቸውን ትተው የተፈናቀሉ ሰዎች ባለፉት አመታት በአዲስ አበባና በተለያዩ የአማራ ክልል አካባቢዎች ተጠልለው ቆይተዋል። መንግስትም ወደ ቀድሞ መኖሪያቸው እንዲመለሱ ቅድመ ዝግጅት ሲያደርግ እንደነበርም ይታወሳል። 87ኛው የየካቲት 12 መታሰቢያ በአዲስ አበባ 6 ኪሎ የሰማዕታት ሐውልት ተከበረ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች በመታሰቢያ ስነ ስርዓቱ ላይ ተሳትፈዋል። አንዷለም ተስፋዬ ተጨማሪውን ያቀርባል። ታጠቂ በገመድ ዲሽና ሞራንጂ አይቀብረውም ዘመድ አይቀብረውም ዘመድ። የጣሊያን ንግስት መውለዷን አስመልክቶ ፋሽስት ቡድን የካቲት 12 1929 በአዲስ አበባ በቀድሞ ገነተ ልዑል ቤተ መንግስት የማር ትሬዛ ገንዘብ እንደሚሰጥ በመግለጽ ኢትዮጵያውያን እንዲሰበሰቡ አደረገ። ይህን የሰሙት አብርሃ ደቦጭና ሞገስ አስገዶም ወደ ጥሪው ቦታ በመግባት አስቀድሞ ባቀዱት መሰረት ፈንጅ በመጣል ጥቂቶችን ገድለው ግራዚያኒ እንደማቆሰሉት። ይህንን ለመበቀል ፋሽስት ኢጣሊያ ከ30,000 በላይ ኢትዮጵያውያንን ለሶስት ተከታታይ ቀናት በግፍ እንዲጨፈጨፉ አደረገ። ይህ ግፍ ከተፈጸመ እነሆ 87 ዓመታት ተቆጠሩ። ዘንድሮም እንደ ከዚህ ቀደሙ ሁሉ በግፍ የተጨፈጨፉት ኢትዮጵያውያን መታሰቢያ በአዲስ አበባ 6 ኪሎ የሰማዕታት ሐውልት ተደርጓል። በስፍራውም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎችና ጀግኖች አርበኞች ተገኝተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ባስተላለፉት መልእክት ኢትዮጵያ የዛሬውን መልኳን የያዘችው እንዲሁ በአጋጣሚ ሳይሆን ብዙ አባቶችና እናቶች ደምና አጥንት ገብረው መስዋዕትነት ከፍለውላት እንደሆነ አስገንዝበዋል። አዲሱ ትውልድም ይህንን ታላቅ ታሪክ በልማትና በአብሮነት በመድገም ሊያስቀጥለው ይገባል ሲሉም ተናግረዋል። ከኛ የሚጠበቀው እርስ በርስ መከባበር ነው። ከኛ ትውልድ የሚጠበቀው ትላንትና ሀገር የገነባው አብሮነት፣ አንድነት ዛሬም እጅግ ትልቅ ኃይል በውስጡ እንዳለው መረዳት ነው። ያንንም ማጽናት ነው፣ ማስቀጠል ነው። ከትውልድ ትውልድ ሊተላለፍ የሚችል እንዲህ ሊዘከር የሚችል እንዲህ ሊነገርለት የሚችል ታሪክ መስራት ነው። በትላንትናው ታሪክ በመናገርና እሱን በማውራት ብቻ ብንኮራ ደግሞ ዋጋ የለውም። የራሳችን አዳዲስ ታሪኮችን መስራት ይገባናል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ በበኩላቸው የሰማዕታት በዓል መታሰቢያ ቀን ሲከበር ያለፈውን ቁስል ለማስታወስ ሳይሆን ለሀገር የሚከፈል ዋጋን ከታሪክ ተረድቶ የአሁኑ ዘመን በሚጠይቀው ዘርፍ ትውልዱ ኢትዮጵያን ከፍ እንዲያደርግ መሆኑንም ገልጸዋል። እኛ የጥንታዊ ጀግኖች አርበኞች ማህበር ይሄንን ቀን የምናከብረው ያለፈውን ቁስል ወይንም ጠባሳ ለመክፈት ሳይሆን ወጣት ልጆቻችንን የወደፊት ኢትዮጵያን ሊመሩ እያስተማርን እያዘጋጀን ያለነው ልጆቻችንን ሰላም ሳይኖር ምን እንደሚፈጠር የኛ ትልቁ ስራችን መሆን ያለበት በደጋግሜ የምናገረው በተለያዩ መስኮች ተጠናክረን ኢትዮጵያችንን በልማት በተለያዩ ነገሮች ራሳችንን ከፍ ብናረግ ኢትዮጵያችንን ማንም መቼም አይደፍረንም። በበዓሉ ላይ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ፣ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴና የኢትዮጵያ ቀይ መስቀል ማህበር የአበባ ጉንጉን አስቀምጠዋል።
በተያዘ ዜና ለቅኝ ግዛት የእንቢኝ ባይነት ጽናት ያሳዩበት የካቲት 12 የሰማዕታት ቀን ለኢትዮጵያውያን በልዩ ሁኔታ የሚታይ ነው። በዚያች ክፉ ቀን ኢትዮጵያውያን በጅምላ ሰማዕት የሆኑበት የጣሊያን ወረራ ጦር መሪ የነበረው ግራዚያኒ አዲስ አበባ ውስጥ ለመግደል ከተደረገ ሙከራ በኋላ ነበር። ታሪካዊ ዳራውን ደረጀ ይልማ እንደሚከተለው ያስቃኛል። የኢትዮጵያውያን ያልገዛም ባይነት ጽናት የታየበት የየካቲት 12 የሰማዕታት 87ኛ ዓመት መታሰቢያ ቀን በአዲስ አበባ 6 ኪሎ በሚገኘው የሰማዕታት ሐውልት ስር ተከብሯል። ታሪክ እንደሚያስረዳው በ1888 አድዋ ላይ የኢትዮጵያ ሰራዊት የፋሺስት ጣሊያንን ጦር በማሸነፍ ድል ማድረጉን ተከትሎ ፋሺስት ጣሊያን የሽንፈት ካባ ተከናንባ የኢትዮጵያን ምድር ለቀውጣች። ነገር ግን በአድዋ ሽንፈት ቂም ያዘችው ጣሊያን ከ40 ዓመታት ገደማ በኋላ ዳግም ኢትዮጵያን በመውረር ብዙ ኢትዮጵያውያንን በግፍ ጨፍጭፋለች። ጊዜው የዓለም መንግስታት ማህበር ሊግ ኦፍ ኔሽንስ የተመሰረተበት ነበር። ኢትዮጵያ ለዚሁ ማህበር ወረራው ተገቢ አይደለም ብላ አቤት ብትልም አጋርነት ካሳዩ ጥቂት ሀገራት ውጪ ሰሚ አላገኘችም። ይሁንና የዓለም መንግስታት ማህበር ከተመሰረተ ከ5 ዓመታት በኋላ ጣሊያን በድጋሚ ኢትዮጵያ ላይ ጦር ከሰበቀች በኋላ በወቅቱ የኢትዮጵያ መንግስትና አርበኞች ሀገርን ላለማስደፈር ከፍተኛ ተጋድሎ ማድረግ ያዙ። ንጉሠ ነገሥት ቀዳማዊ አጤ ኃይለ ሥላሴ የጣሊያንን ድርጊት አዲስ ለተቋቋመው የመንግስታቱ ማህበር ለማመልከት ወደ ውጭ ሀገራት በሄዱም ህግና ሉዓላዊነት በወቅቱ ትኩረት ሊሰጣቸው ስላልቻለ ኢትዮጵያውያን በብቸኝነት የነጻነት ተጋድሏቸውን አጠናክረው ቀጠሉ። ንጉሠ ነገሥቱም በስደት ብሪታንያ እንዲቆዩ ሆነ። ጣሊያን በአድዋ የደረሰባትን ሽንፈት ለማካካስና ኢትዮጵያን ለማስገበር ባደረገው ወረራ የተበሳጩት ኢትዮጵያውያኑ አርበኞች አብርሃ ደቦጭና ሞገስ አስገዶም ከ87 ዓመታት በፊት የካቲት 12 ቀን 1929 ዓ ም በኢትዮጵያ የፋሽስት ጣሊያን አስተዳደር ተወካይ ወይም ኃላፊ የነበረውን ማርሻል ሩዶልፍ ግራዚያኒን ለመግደል ሙከራ አደረጉ። ሁለቱ ኢትዮጵያውያን አብርሃ ደቦጭና ሞገስ አስገዶም የወረወሯቸውን ቦምቦች ግራዚያኒን ጨምሮ ሌሎች በስፍራው የነበሩ የጣሊያን ሹማምንቶችን አቆሰሉ። በዚህም ለባሰ ግድያ የሚያነሳሳ ምክንያት ያገኙት ፋሽስቶች የበቀል ሰይፋቸውን በኢትዮጵያውያን ላይ መዘዙ። በሶስት ቀናትም ውስጥ ከ30,000 በላይ ኢትዮጵያውያን የፋሽስቶች ሰለባ መሆናቸውን ታሪክ ያስረዳል። የበቀል እርምጃው ከአዲስ አበባ አልፎ ደብረ ሊባኖስ ገዳምን በመድረስ ቀሳውስትና ምእመናን መገደላቸውንም ታሪክ መዝግቦታል። እነሆ ከዚያን ጊዜ ጀምሮ የካቲት 12 ቀን በኢትዮጵያውያን ዘንድ በየዓመቱ ይከበራል። የመታሰቢያው ሥነ ሥርዓት በተለይም በአዲስ አበባ 6 ኪሎ አካባቢ በሚገኘው የየካቲት 12 ሰማዕታት ሐውልት ስር ነው የሚካሄደው። ብርጋደር ጀነራል ለገሰ ተፈራ በግዳጅ አፈጻጸማቸው የተሸለሟቸውን ወደር የሌለው የጀግና ሜዳዮችንና ሽልማቶችን ጨምሮ ልዩ ልዩ አልባሳቶች ለኢትዮጵያ ጥናትና ምርምር ተቋም ተበረከተ። እንዲህ አይነት የጀግኖቻችን መገለጫ ቅርሶች ለኢትዮጵያ የታሪክ አጥኚዎች የሚኖረው ፋይዳ ከፍተኛ መሆኑን የጥናትና ምርምሩ አስታውቋል። እዮብ ደመቀ ተጨማሪ አለው። ኢትዮጵያ የመንግስት ለውጥ ላይ በነበረችበት ጊዜ በውስጧ የልጆቿ ሐሳብ ልዩነት የነጻት በነበረ ጊዜ አጋጣሚውን ለመጠቀም የከጀለው የዚያድ ባሬ ወራሪ ኃይል አዋሽ ነው ድንበሬ በማለት ኢትዮጵያን ተመኘ። የወቅቱ ርዕሰ ብሔር ጓድ ሊቀመንበር መንግስቱ ኃይለ ማርያም የክተት አዋጅ ጥሪ ያደረጉ የኢትዮጵያን ክፉ ከማይ ያለ በመደፈሯ ልቡ የተነካ ከ300,000 በላይ ወገን ጥሪውን ተቀብሎ በምድር ኃይል ተሰልፎ ጠላትን መግቢያ መውጫ ሲያሳጣው፣ በሰማይ ደግሞ ካምቤራ የሚባለውን ግዙፍ ቦምብ ጣይ አውሮፕላን ከሚያበሩት ብርጋዴር ጄኔራል መስፍን ጋር በተዋጊ ጀት ሰማዩን እያርሱ የነበሩ የአየር ላይ ተዋጊዎች መካከል አንዱ ብርጋዴር ጄኔራል ለገሰ ተፈራ ተጠቃሽ ናቸው። አየር ላይ የጠላትን ተዋጊ አውሮፕላን እርስ በርስ አጋጭተው እያነደዱ
የአየሩ ላይ እነብር በኋላም ያበሩት የነበረው ተዋጊ አውሮፕላን ተመቶ ወድቆ የሲኦል አቻ ነበር በሚባልለት በሶማሌ እስር ቤት ለ11 ዓመታት የታሰሩ ጀግና ናቸው። የኒህን ጀነራል ገድል በተለያየ ጊዜ ብዙ የተነገረ ቢሆንም የካቲት 12 ቀን 2016 ዓመተ ምህረት በአዲስ አበባ የተገለጠው ታሪክ የተለየ ይዘት አለው። ቀድሞ ነገር የታሪክ ግጥምጥሞሹ ይቀድማል። አንደኛ የካቲት 12 ፋሽስት ኢጣሊያ ወራሪ 30,000 ዜጎችን የተፈጨፈበት ቀንና ይህም የሆነው ከ70 ዓመት በፊት ቤተ መንግስት በነበረው የአሁኑ የአዲስ አበባ ዩኒቨርሲቲ ግቢ ውስጥ መሆኑ ነው። በብርሰባይት ኢትዮጵያ የጀግና ሜዳ የተሸላሚ የነበሩት ጀነራል ለገሰ ሁለት ጊዜ ወደር የሌለው የጀግና ሜዳ የተሸላሚ መሆናቸው ታሪክ የተገለጠው ዛሬ መሆኑ ነው። ሁለተኛው የብርጋዴር ጀነራል ለገሰ ተፈራ እህት ሙሉ ብርሃን ተፈራ የወንድማቸውን ጀግንነት የሚገልጽ ወደር የሌለው ሜዳ ይንሻንና በበረራ ላይ ሳሉ የሚጠቀሙበት የአብራሪነት ዩኒፎርምንና በሶማሊያ ሰርቤ ሳሉ የለብሱት የነበረውን አልባሳት ጨምሮ በርካታ የጀነራሉ መገልገያዎችን ለአዲስ አበባ ዩኒቨርሲቲ የጥናትና ምርምር ተቋም አበርክተዋል። ይህንን ያደረጉበትን ምክንያት ሙሉ ብርሃን ተፈራ ሲያስረዱ እኔ በአገሬ የተከፈተ አፍሪካን አሜሪካን እንግዲህ አገሬ ልበለው ኖር ያለው እዛ አፍሪካን አሜሪካን ሂስትሪ ሙዚየም የሚባል አለ። እዛ ማስቀመጥ ይችል ነበረ፣ ግን ያላደረኩበት ምክንያት ትውልዴ እንዲማር እኔ ሞታለሁ ታሪክ ይቀጥላል። ስለዚህ ለሚቀጥለው ጀነሬሽን እንዲማርበት ብዬ ነው እንጂ እዛማ ለአፍሪካን አሜሪካን እንደሱ አይነት የነሱ ተማሪ የነበረ ነው ታሪክ የሰራ ነው ያከብሩታል መድረግ ይቻል ነበር። በጣም ጭፈራ ይወዳል፣ ዘፈን ይወዳል። በጣም ፌቨሪት ዘፈኑ የጀግና ሰው ክብሩ ዳር ድንበሩ የሚባለው ዘፈን ሁልጊዜ የምጠይቀኝ ሁልጊዜ እሱን አዘፈኝልኝ ይል ነበር ብለዋል የኢትዮጵያ ጥናትና ምርምር ተቋም ዳይሬክተር ዶክተር ታከለ መረድ። ከቤት ወደ ህዝብ ሲሉ የገለጹት የጀግኖች ስጦታ ለታሪክ ተመራማሪዎችና አጥኚዎች የሚበጅ ትልቅ ፋይዳ ያለው ነው ብለዋል። በጥናትና ምርምር ሰፋ አድርጎ የሚያጠና አንድ የታሪክ ተማሪ ሲመጣ ከእይታ እየወሰደ ከተለያዩ መጽሐፍት ማጣቀሻ እያደረገ ሌሎች ተጨማሪ ነገሮችን መስራት የሚችልበትን መንገድ ነው ያመቻችን ያለ ነው። በመርሃ ግብሩ ላይ የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዚዳንት ዶክተር ሳሙኤል ክፍሌ ተገኝተው የሚከተለው መልእክት አስተላልፈዋል። ኢትዮጵያ በዚህ መልኩ ተሰርታ የተገኘች ሳትሆን ብዙዎች ዋጋ ከፍለው እዚህ ያደረሱ ዛሬም ዋጋ እየከፈሉ ያሉ በተለያየ ኮርነር ዋጋ እየከፈሉ ያሉ ኢትዮጵያ ዩኒፎርም የለበሱ በርካታ ሺዎች ባለቤት መሆናን እንዲገነዘቡ ከባለፈው እንዲማሩ በጋራ እንዲኖሩ ለቀጣይ ኢትዮጵያ ደግሞ ራሳቸው እንዲያዘጋጁ እናስተምርበት ተቋም ውስጥ ይሄን ይመስለ የጀግና መታሰቢያ መሆኑ በመደረጉ ለኛም ኩራት ለትውልድ መማሪያ አድርገን እናስባለን። በስነ ስርዓቱ ላይ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጃቴ መስፍን አባትና እናት አርበኞች ጀነራል መኮንኖች ከፍተኛ የጦር አለቆች የበታች ሹማምንት ምሁራን ጥሪ የተደረገላቸው እንግዶች ተገኝተዋል። የካራማራ ድል የመላ ኢትዮጵያውያን ድል ቢሆንም ባለፉት 30 ዓመታት በነበረው ስርዓት ግዴለሽነት ታሪኩ በሚገባው ልክ መዘከር አለመቻሉ ተነገረ። የጦር ሜዳ ጀግናና የሜዳ የተሸላሚ መቶ አለቃ በቀለ እንደተናገሩት ኢትዮጵያን በመከራ ጊዜ አለውልሽ ያሏትን አርበኞች የሚገባቸውን ክብር መስጠት እንዳለበትም አመላክቷል። ድርሲት ሀብቴ ተጨማሪውን ታቀርባለች። ከኢሳት ዕለታዊ ጋር ቆይታ ያደረጉት የጦር ሜዳ ጀግና ሜዳ የተሸላሚ መቶ አለቃ በቀለ በላይ ኢትዮጵያ በተለያየ ወቅት የውጭ ኃይል ወረራን በኩራት ማሸነፍ መቻሏን አንስተው የአድዋና የካራማራ ኢትዮጵያ የተጎናጸፈችው ድል በወኔ በአንድነትና በአልደፈር ባይነት ስሜት መሆኑን ያስረዳሉ። በሶሻሊዝም ስም ከራሻ ከኩባ ሰራዊት ጭምር ከሌሎችም ሶሻሊስት ሀገሮች የሰበሰበቻቸው መሳሪያዎች እጅግ ዘመናዊ ወቅቱን የሚመጥኑ ከኛ ጋራ በጭራሽ የማይገናኙ በሚዛን በመሳሪያ በትጥቅ ሚዛን የማይገናኙ የኃይል ሚዛኑ ወደ እሷ ያደላበት ጊዜ ስለነበረ ይሄኔ ነው ኢትዮጵያን ወሮ አገር መውሰድ የሚቻሉ ብላ እኮ የተነሳችበት ዘመን ነው። ያ ዘመን ይሄ ነው ከአድዋ ጋር የሚያመሳሰለው።
ከዛ በኋላ ሳቸው ምን አሉ ኢትዮጵያ በውጭ ወራሪ ጣላት ተወራለች የኢትዮጵያ ህዝብ ሆይ ተነስ ታጠቅ ተዋጋ ለእናት ሀገሪ በተመሳሳይ ያጽይ ምንልክ ዘመነ መንግስት ጥሪ የሚመስል 300 ሺህ ምንሻ ሳቸው ጥሪ ባቀረቡ 15 ቀን ባልሙላ ጊዜ ውስጥ ታጠቀተ ቋንቋ አልገደበው ሃይማኖት አልገደበው ጎሳ ዘር አልገደበው አንድነት ነበር በአንድነት ካራቱም ማይዘን መቶ አለቃ በቀለ እንደተናገሩት የካራማራ ድል ለኢትዮጵያን ክብር ይወደቁና የቆሰሉ ጀግኖች መወደስ የነበረባቸው ቢሆንም በሚገባቸው ልክ ክብር እየተሰጣቸው አለመሆኑና ድሉ በሚገባው ልክ እየተዘከረ አለመሆኑን አክለዋል። በዚህም እንደ ምክንያት ባለፉት 30 ዓመታት የነበረው ስርዓት አግባብ አለመሆኑን በማንሳት ታሪኩን በሚገባው ልክ አለማውሳቱን ገልጸዋል። ለምን እንደው የማይወደሰው ለምን እንደው የማይከበረው እንደውም ጦርነቱ ትክክል አይደለም ከመሉ ወገኖች ናቸው ወያኔዎቹ እኔ ወደ 6 አመት 4 አመት ታስር ያለው ጦርነቱ ትክክል አልነበረም ብለውኛል እኔ ሰርቤት ምስኪኑ የኢትዮጵያ ልጅ የኢትዮጵያ ሰራዊት በየተራራ ጥግ ተጣብቆ የመትረየ እሳት ራት የሆነው በምሳቁ በቆሬ በካራማራ በዋርደር በወልወል በቆረሄ ያ ሁሉ መስዋዕትነት የተከፈለውና በህይወቱና በአጥንቱ በደሙ ግብር የኢትዮጵያ ዳን ድንበር ያስከበረው ሰራዊት አሁን ቁም ነገሩ እኮ ለምን የካራማራ እኮ በዓል አይከበርም ነው አቧራ አለበሱትና ልክ እንደ ጌታ የተሰቀለበት መስቀል ራቅ አርጎ ነው የኛን ታሪክ ያቀበሩት። በስተመጨረሻም በካራማራ ድል ለተሰውና ለሀገር ክብር የቆሰሉ ጀግኖችን በሚገባቸው ልክ ክብር መስጠት ተገቢ እንደሆነ መቶ አለቃ በቀለ ተናግረዋል። የክብር ጠቅላይ ሚኒስትር አብይ አህመድ አንደበት እስከሚከፈት ድረስ የተወካዮች ምክር ቤት አንደበት ተከፍቶ በፖለቲካ ውሳኔ በኢትዮጵያ ቀድሞ ሰራዊት ላይ የተወሰነው የፖለቲካ ውሳኔ በፖለቲካ ውሳኔ እስኪሻርልን ድረስና ክብር እስከምናገኝ ድረስ ማንኳኳቴን አልተው። ለምን? በየስርቻ ነው ያሉት፣ በየጥጋጥጉ ነው ያሉት፣ አልተነሱም። አካላቸው ነው የገበሩ። ሁለት እጁን ያጣሰው ሁለት እግሩን ያጣሰው ማሳየት ይቻላል። አልተከበረም። በቅጡ ህክምና አላገኘም። 300 ሺህ ምንሻ ገበሬ ተመልሶ ሀገሩ ሲገባ ሌላው አሻጥረኛው ገበሬ መሬቱን ሁሉ ወስዶበት ዛሬ የሰውን ያረሰ የሚበላ ገበሬ ነው ያለው። ያን ወክዬ ነው የምናገረው ዛሬ። ሌላ ነገር እኮ አይደለም። ክብር ይገባችኋል። ካንደበታችሁ በቃ ገንዘብ የለንም፣ ለእናንተ የምንሰጠው ጥረታ የለንም፣ የምትበሉትም እህል የለንም። ግን እውነት ነው፣ አገር አቆይታችኋል፣ ክብር አጎናጽፋችሁናል። መራበል አለብን እንደኛ ለእግራችን መቆም አላንገታችን ማስገባ አተው። በበረንዳ ላይ ደግ የኢትዮጵያ ሰራዊት በረንዳ ላይ እኮ ነው የሚያድረው። ለማኝ እኮ ነው ለሀገሩ በከፈለው መስዋዕትነት ልክ ማግኘቱ ይቅር። እባካችሁ ኑ ሰብስቦ ድንኳን እንኳን ጥሎ ድንኳን ሰብስቦ ምግብ ሰጡት። በካራማራው ጦርነት ኢትዮጵያን የውስጥ ችግሮቻቸውና ልዩነቶቻቸውን ከወደ ጎን በመተው አርሶ አደሩና የአካባቢው ሚሊሻ ሳይቀር ድል መቀዳጀታቸው ይታወሳል። ኢትዮጵያ የዓለም አቀፍ ስራ ድርጅት ድንጋጌዎችን የህግ አካላት አድርጋ እስካላጸደቀች ድረስ ስለሚፈልሱ ሰራተኞች የመከራከር ሞራል እንደማይኖራት ተገለጸ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን 3 አሰሪና ሰራተኛን በተመለከተ ከዓለም ስራ ድርጅት ድንጋጌዎች የተጣጣመ በኢትዮጵያ የህግ አካል እንዲሆኑም ተጠይቋል። መሳይ ገዛኝ ተጨማሪውን ታቀርባለች። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የዓለም ስራ ድርጅት ድንጋጌዎች ጸድቀው በኢትዮጵያ የህግ አካላት እንዲሆኑ ጥያቄ እያቀረበ ይገኛል። ኢሰማኮ በዋነኝነት የስራ ቦታ ጾታዊ ትንኮሳ፣ የቤት ሰራተኞች መብትን የሚያስጠብቅ እንዲሁም የዓለም ፍልሰተኞች ሰራተኞችን በተመለከተ በህግ ጸድቀው በተግባር ላይ እንዲውሉ ለሚመለከተው አካል ጥያቄ ቀርቧል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት ካሳሁን ፎሎ ከላይ የተጠቀሱትን በህጉ ተካተው እንዲጸድቁ ማድረግ የሰብአዊ መብትን ከመጠበቅ አኳያ መሰረታዊ እንደሆነም ተናግረዋል። እነዚህን ወንጀሎች ለመከላከል ኮንቬንሽኑን ማጽደቅ ከሰብአዊ መብት ጥበቃ አኳያ
አስፈላጊ ነው ለምን እንደምንከራከርም ኮንቬንሽን 190 ማንንም ሰው በማንንም ሰው ካለፈቃዱ ውጪ መብት የለውም የሚለውን ማጽደቅ ለምን እንደተሳናቸው ለምን እንደተሳነን አላቀም ሴት ብቻ አይደለም ማለት ነው ስለዚህ በሴቶች ላይ የሚደርሰው ትንኮሳና ጥቃት ከፈቃዱ ውጪ የሚደረጉ እንዲቆሙ ማድረግ ይሄን ማጽደቅ ለአንድ ሀገር እንደ ከእድገት ማሳያ አንዱ እንደዚህ አይነት የሰብአዊ መብቶች እንዲከበሩ ማድረግ ነው ፕሬዝዳንቱ ከኢትዮጵያ በተለያዩ ምክንያቶች ለስራ ወደ ውጪ ሀገራት የሚሄዱ ሰራተኞች እንዳሉ ገልጸው የተለያዩ የሰብአዊ መብት ጥሰቶች እንደሚፈጸምባቸውም እንዲሁ ኢትዮጵያም የዓለም የፍልሰተኛ ሰራተኞችን ህግ ሳታከብር ሌሎች ሀገራት እንዲያከብሩ ለመጠየቅ አያስችላትም ብለዋል ፍልሰት የማይቀር ከሆነ ግን ፍትሃዊና ህጋዊና ሰብአዊ መብትን የጠበቀ መሆን ይኖርበታል ይሄንን እንግዲህ ላኪ ሀገር ሆነን እነዚህን የፍልሰተኛ ሰራተኛ መብት ሳናከብር ሌላ ሀገር እንዲያከብር መጠየቅ የሞራል ብቃት የለንም ሌላ ሀገር ሄደን አሁን ቅድም ይደበደባሉ ይታሰራሉ መብታቸው አይጠበቅም ከብዙ ሰዓት ይሰራሉ ያልናቸውን የኛ ሀገር ለመደራደር ስጠይቅ እናንተ ፈርማችኋል ወይ ይላሉ ቅድሚያ ስለዚህ እኛ እነዚህን ኮንቬንሽኖች አጽድቀን ነው ሌላው ሀገር በተለይ በአብዛኛው ላኪ ስለሆን ይሄን መፈረም ለኛ ለመደራደርም ፓወር ይሰጠናል ማለት ነው ስለዚህ ከላይ በተከስኳቸው ምክንያቶች ኮንቬንሽኑን ማጥረቅ ግዜ የማይሰጠው ጉዳይ ነው እነዚህ ኮንቬንሽኖች ቢጸድቁ በመንግስትም ሆነ በአገር ላይ የሚያስከትሉት የተለየ ጉዳት የለም መንግስት ከላይ ለተጠቀሱት ሰብአዊ መብቶች ከለላ ወይም ፕሮቴክሽን መስጠት ግዴታው ነው የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነር ራኬብ ታደሰ የኢትዮጵያ ሀገራዊ ፖሊሲዎችና ህጎች ከዓለም አቀፍ ስምምነቶች ጋር የተጣጣሙ ስላልሆነ ኢትዮጵያውያን በተለያዩ ቦታዎች የሰብአዊ መብት ጥሰቶች እንዲፈጸምባቸው ዳርጓቸዋል ብለዋል። አብዛኞቹ እዚህ ጋር የተዘረዘሩት ስምምነቶች በአብዛኛው የሀገሮቻችንን ፖሊሲዎች ህጎችና አሰራሮች ከዓለም አቀፍ መመዘኛዎች ስታንዳርዶች ስምምነቶች ጋር ትይዩ ባለመሆናቸው በተፈጠሩ ክፍተቶች በርካታ የሰብአዊ መብት ጥሰት ተቋዳሾች ሆነናል በጣም ብዙ ሰዎች ናቸው ጅቡቲ ላይ የሚያዙት የሀገራችንን ህጎች በአለም አቀፍ ደረጃ ማስተካከል ማሻሻል እንደገና ማየት ስላልቻለን ነው በዛውም ልክ እንግዲህ ራቲፊኬሽን ስንል ስለጸደቁ ሁሉ ነገር ሁሉ ክፍተት ይስተካከላል ይሻሻላል ማለት አይደለም በዛው ልክ ደግሞ አፈጻጸም ላይ ትልቅ ስራ መሰራት ይኖርበታል ስለዚህ የኢትዮጵያ ሰብአዊ መብቶች ኮሚሽን ያልጸደቁ ስምምነቶችን የተዘረዘሩትንም ጨምሮ እንዲጸድቁ አጋር ድርጅቶች ጋር አብሮ መስራት ኃላፊነታችንም ነው የአማራ ክልል ምክር ቤት መደበኛ ጉባኤውን ከየካቲት 13 ቀን 2016 ዓ.ም ጀምሮ እንደሚያካሄድ ተጠቆመ። ምክር ቤቱ ከየካቲት 13 እስከ 15 ቀን 2016 ዓ.ም በሚያካሄደው መደበኛ ጉባኤው በተለያዩ አጀንዳዎች ላይ እንደሚመክር የምክር ቤቱ አፈ ጉባኤ ወይዘሮ ፋንቱ ተስፋዬ መናገራቸውን ከክልሉ ኮሙኒኬሽን ቢሮ የተገኘው መረጃ ያመለክታል። ምክር ቤቱ የተለያዩ ሹመቶችን ያጸድቃል ተብሎም እንደሚጠበቅም ተገልጿል። በጉባኤው የክልሉ የአስፈጻሚ አካላት የ2016 በጀት አመት የስድስት ወራት እቅድ አፈጻጸም እንደሚቀርብ የጠቆመው መረጃው በቀረበው ሪፖርት ላይ የምክር ቤት አባላት ከተወያዩ በኋላ ያጸድቃሉ ተብሎ እንደሚጠበቅም ተመላክቷል። በደቡብ ወሎ ዞን ደላንታ ወረዳ ከ20 በላይ የኦፓል ማዕድን አውጪዎች ከገቡበት ዋሻ ለማውጣት የሚደረገው ጥረት እስካሁን አለመሳካቱን ወረዳው አስታወቀ። ፍለጋው ከ12 ቀናት በላይ ሆኖታል። የካቲት 11 ቀን 2016 ዓ.ም ምረት ምሽት ላይ የጠፉ ወጣቶችን ለማግኘት ይረዳ ዘንድ የሚደረገውን ቁፋሮን ለማፋጠን መሐንዲሶች በሰጡት ውሳኔ መሰረት የዋሻውን የላይኛውን ክፍል በድማሚት የማፈራረስ ስራ ቢሰራም በስጋትነት በተጠቀሰው ቦታ ላይ ድረስ እንዳልተቻለ ወረዳው ገልጿል። ሃይማኖት ደስታ ተጨማሪ ያለው
የካቲት 1 ቀን 2016 ዓመተ ምህረት ነበር በአማራ ክልል ደቡብ ወሎ ዞን ደላንታ ወረዳ 018 አለውሃት ቀበሌ በተለምዶ ቆቅ ውሃ የተባለ በሚጠራ አካባቢ ጥር 30 ቀን 2016 ዓመተ ምህረት ሌሊት 6 ሰዓት አካባቢ የኦፓል ማዕድን በቁፋሮ ለማውጣት ሲሞክሩ የነበሩ ከ20 በላይ ወጣቶች የቆፈሩት አለት ተንዶ ያሉበት ሁኔታ ለማወቅ እንዳልተቻለ ተሰማው። ታዲያ ይህ ነገር ከተሰማ አንስቶ በአካባቢው ማህበረሰብና በመንግስት ባለስልጣናት መካከል ተጠቂዎቹን በህይወት ለማትረፍ በሰው ኃይል በቁፋሮ የሚደረገው ጥረት 13 ቀናት ያለፉት ሲሆን እስካሁን ውጤት አልተገኘም። ቦታው ማሽን ተጠቅሞ ለመቆፈር የተመቻለ መሆኑ ስራውን ፈታኝ አድርጎታል። ከዚሁ ጋር ተያይዞ ቁፋሮውን ለማፋጠንና ወጣቶቹ ይገኙበታል ተብሎ የስጋት ቀጠና የሆነውን የዋሻውን ክፍል ለመለየት ማህበረሰቡ፣ የማዕድን አውጪ ማህበራት፣ መሐንዲሶችና ባለስልጣናት ውይይት ካደረጉ በኋላ የዋሻውን የላይኛውን ክፍል የማፈራረስ ስራ ቢሰራም የታሰበው ውጤት እንዳልተገኘ የደላንታ ወረዳ ዋና አስተዳዳሪ አቶ አያሌው በሪሁን ለኢሳት ገልጿል። መሐንዲሶቹ ባለሙያዎቹ ገቡ፣ ሁኔታውን አዩ። የሚቻለው ሁሉ ለማድረግ በመሳሪያ ታግዞ ከላይ ያለው ቆጥኝ ወይም ይሄ ገደል የምንለው የተንጠለጠለው ለታችኛዎቹ ልጆች ቆፍረት እንዳወጣ ሊያሰጠው ያደርሳል ለሚባለው ነገር ላይ ተሞከረ። ትናንትና ስንሞክረው አሁንም በተባለው ልክ ውጤት አልተገኝም ማለት ለስጋት የሆነው ቦታ ላይ መደንባት አልቻለም ማለት ነው። መውረድ አልቻለም። መውረድ ባለመቻሉ ምክንያት አንደኛ ከዚህ በኋላ በሰው ኃይል ጉልበት አደራጅተን ብንገባ በመንግስት በኩል በመሳሪያ የተሞከረው ካልወረደ በሰው ኃይል ጉልበት አይወርድም የሚል ማደማደ መሄድ ነው። ሁለተኛ ለዚህ ሌላ አማራጭ ሁለት ተብሎ የተቀመጠ ሌላ መሳሪያ አለ። ይህንን ከቦታው ያስወግደዋል ተብሎ የሚጠበቅ ማለት ነው። ያንን በመንግስት በኩል አሁንም ከላይ እንዲመጣ በሁለቱ ነው ያደረግነው። ዞሮ ዞሮ በዚህ ምክንያት የፈለግነው ውጤት ማግኘት አልቻለም። የወጣቶቹን ህይወት ለማትረፍ የሚደረገው ርብርብ የካቲት 12 ቀን 2016 ዓመተ ምህረት የቅድመ ዝግጅት ስራዎች ሲሰሩ ውለው ተጠናክሮ ይቀጥላል ብለዋል ዋና አስተዳዳሪው። ወጣቶች ያሉበት አካባቢ እርጥበታማና ለሰው ልጅ አስፈላጊ የሆነ አየር ይገኝበታል ተብሎ ስለሚታሰብ በህይወት የመኖራቸው እድል ተስፋ እንዳለው ዋና አስተዳዳሪው አመልክተዋል። 13 ዓመት የተቆፈረ በመሆኑና ጉርጓዱ ልጆቹ የገቡበት ወደ 170 ሜትር ርቀት ስላለው ጥግ ላይ ከሆኑ እርጥበት አዘልና ነገሮች ስለሆኑ እንትኖች ይኖራሉ፣ የኦክሲጅን እጥረት ሊኖር አይችልም። ስለዚህ ያው ጊዜው እየገፋ ሄደ፣ እኛም በችግር ውስጥ ነን። የሚያጨናንቅ ነገር ነው ያለው። ሁለት የሆኑ ፓራራል የሆኑ ስራዎችን ይጠይቃል። እዛ ውስጥ ልጆቹ አሉ፣ ሁለተኛ እኛ መፍጠር አለ። የዚህ ላይ ተከታታይ ስራዎችን ካልሰራን ያው ለነፍስ ከመድረስ አልፎ ምናልባት ላስቀደም ብቻ እንዲ አይሆን ነው። እኛም ኦልሞስት እንደ መንግስት ቢሮ ላይ የስራ ክፍፍል አድርገን ነው እንጂ የምንሆነው እዛው ነው፣ እውነት ለመናገር ማለት ነው። ምክንያቱም ጉዳዩ ትንሽ አሳስቦናል። ሰውን ያህል ታላቅ ፍጡር በዋሻ ውስጥ ተደርምሶበት በተለይ በህይወት አለ ብለህ ስታስብ ውጭ ላለ ነው ሰዎችን የሚጨንቅም ጭምር ስለነበረ መንግስት ይህን ታሳቢ አድርጎ እየሰራን ነው። ውጤቱን እንግዲህ እንደ እግዚአብሔር ፍቃድ ደግሞ በቀጣይ በጋራ ነው የምናየው። ባለፈው ዓመት በተመሳሳይ መልኩ በማዕድን ማውጫ ስፍራ አጋጥሞ በነበረ የመሬት ናዳ በጉድጓድ የገባ ግለሰብ ከ11 ቀን ቆይታ በኋላ ከነ ህይወቱ ማትረፍ መቻሉንም አስታውሰዋል። ይህ በእንዲህ ያለም በአካባቢው የሚደረጉ ባህላዊ የማዕድን ቁፋሮች በቴክኖሎጂ የታገዙ እንዲሆኑና አደጋዎችን ለመከላከል የሚያስችሉ እንቅስቃሴዎች ስለመኖራቸው ዋና አስተዳዳሪው ለኢሳት ገልጿል። ምን ይሁን የሚሉት የክልሉ መንግስትን በፌዴራል መንግስት ጋር የጋራ ሆኖ የኦፓል ማዕከል ገንብቷል። ወረዳው ላይ በጊዜያዊነት ርክክብ አድርገነዋል፣ ወደ ስራ አልገባም። ምናልባት እንደ መንግስት ለተደራጁት ወጣቶች ችግርን የሚቀርፍ የአሰራር ስርዓት ተዘይዶ በተለይ ከመሳሪያዎች አኳያ በቀላሉ የሚወጣበትንና ችግርም ሲከሰት ለመሬት መደርመሱና እንደዚህ ልክ እንደ መሬት መንቀጥቀጫ ሪክተር ስኬሎች አይነት ነገሮች ካሉ በዛ ማኔጅ የግድ ስፔሻላይስት ይጠይቃል ማለት ነው፣ ራሱን የቻለ ማለት ነው። ከዛ ውጭ የሆነውን ነገር እውነት ለመናገር ማኔጅ ማድረግ አይቻልም። በአብዛኛዎቹ ቀበሌዎች ማዕድን ስላለ የትኛው ጉድጓድ አሁንም ነገ ችግር ሊያደርስ የሚችለው የምትለውን ነገር ፎርካስት ማድረግ አይቻልም አሁን ባለንበት ተጨባጭ ሁኔታ።
يعلم يتين عدر جت بيتو بيت كستون يكولي راورشي لما كلاك اللي يهكم النام أكل ما قوامون أستوك بيتو بيت يكولي رابشتا لما كلاك اللي مدرقون تراتي مدقفو درجات شون يتبقو أسرا سبات يتين عم أكل أقوام ميلو سيلم تاقوامو أستوك يتبابروت منقستات درجت يتمتين ايجنسي باوتو مغلجة عديس يتقوامو تيهكم النام أكلات بكولي را لتتقو زيغو چكم النان تدرش لما درقيا لما مونو تقل سوال تاقوامال يتبالو ت 17 يتينا ماكلات 718 አልጋዎች ያሏቸው ሲሆን ከመርመራ እስከ ቆሻሻ ማስወገጃ ደረጃቸውን የተጠበቁ መሆናቸው ተገልጿል። እንዳለም የጤና ድርጅት መረጃ በኢትዮጵያ በተከሰተው የኮሌራ ወረርሽኝ 468 ሰዎች ለህልፈት ተዳርጓል። እስከ ጥር 30 ቀን ድረስ በመስራቅ አፍሪካ ሀገራት 32548 የኮሌራ ታማሚዎች መመዝገባቸውን ያገኘነው መረጃ ያመለክታል። የውጭ ዜና የጊኒ ወታደራዊ አስተዳደር የሀገሪቱን የመንግስት አስተዳደር ባለፈው መስከረም ወር በመፈንቅለ መንግስት ወደ ስልጣን የመጣው ወታደራዊ አመራር መንግስቱን በትኖ የሀገሪቱን ድንበር መዝጋቱን ቢቢሲ አፍሪካ አስነብቧል። በፕሬዝዳንቱ የተሰጠውን ትዕዛዝ የጊኒው ፕሬዝዳንት ጽፈት ቤት ኃላፊ ብርጋደር ጀነራል አማራ ካማራ በሀገሪቱ ብሔራዊ ቴሌቪዥን ጣቢያ አንብበውታል። ለመንግስት በተናውም ሆነ አዲስ ስልጣን ስለሚይዘው የመንግስት አስተዳደር ግን ያሉት ነገር የለም ተብሏል። የመንግስት ካቢኔ አባላትም ፓስፖርታቸውና የገለገሉባቸው የነበሩ ተሽከርካሪዎችን እንዲያስረክቡ ተጠይቋል። በጨማሪም የባንክ አካውንታቸው ይታገዳል የተባለ ሲሆን የሀገሪቱ የጸጥታ ኃይልም ወታደራዊ ኃይሉ ሁሉንም ሚኒስትሮች እስከ መቆጣጠር ድረስ ድንበር እንዲዘጉ ትዕዛዝ አስተላልፏል። በሀገሪቱ አዲስ መንግስት እስከሚመሰረት ድረስም በዝቅተኛ የሐላፊነት ደረጃ ላይ የሰሩ የነበሩ የመንግስት የሥራ ኃላፊዎች ሚኒስቴር መስሪያ ቤቶችን ያስተዳድራሉ መባሉን ዘገባው አስተውሷል። ግን በወታደራዊ አመራሩና በምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ የተቀመጠው የ24 ወራት የሽግግር ጊዜ ሲጠናቀቅ ምርጫ እንደምታካሄድ ይጠበቃል። ግብጽ ከስዊዝ ካናል መተላለፊያ የምታገኘው ገቢ ከ40 እስከ 50 በመቶ እንደቀነሰ የሀገሪቱ ፕሬዝዳንት አብዱል ፈታ አልሲሲ አስታወቁ። በየመን የሚገኙ የሁቲ አማጽያን በቀይ ባህር ላይ በሚመላለሱ መርከቦች ላይ ጥቃት መፈጸም ከጀመሩ ወዲህ ግብጽ ከፍተኛ የተባለ ኪሳራ ያጋጠማት ነው። በከፍተኛ የገንዘብ ቀውስ ውስጥ ላለችው ግብጽ ከስዊዝ ካናል መተላለፊያ የምታገኘው ዋና የወጪ ገቢ ምንጯ እንደሆነ ይታወቃል። ከፍልስጤማውያን ጋር ያላቸውን አጋርነት ለማሳየት በሚል የሁቲ አማጽያን ካለፈው ህዳር ወር ጀምሮ በቀይ ባህርና በኤደን ባህረ ሰላጤ በኩል በሚያልፉና ከእስራኤል ጋር ግንኙነት አላቸው በሚሏቸው መርከቦች ማጥቃት ጀምሯል። ጥቃቱ የመርከብ ባለቤቶችን በቀይ ባህር በኩል ስምሪት እንዲያቆሙና አንዳንዶቹን ደግሞ በደቡባዊ አፍሪካ በኩል በሺህ ኪሎ ሜትሮች ተጨማሪ ጉዞ እንዲያደርጉ አስገድዷል። ግብጽ ከስዊዝ ካናል በአመት 10 ቢሊዮን ዶላር ታገኝ እንደነበረ አልሲሲ ማስተዋወቃቸውን የኤፍቢ ዘገባ አመልክቷል። ቀይ ባህርን ከሜዲትራኒያን ባህር በሚያገናኘው ስዊዝ ካናል በኩል የሚተላለፈው የመርከቦች ትራፊክ በ42 በመቶ መቀነሱን የተባበሩት መንግስታት ድርጅት ባለፈው ወር አስታውቆ ነበር። ሸቀጥ የሚያስተላልፉ መርከቦች ቁጥር ደግሞ 67 በመቶ ቅናሽ ማሳየቱም ታውቋል። 26 የአውሮፓ ህብረት አባል ሀገራት በጋዛ አስቸኳይ የሰብአዊ ተኩስ አቁም እንዲደረስ ጥሪ ያቀረቡ። ሀገራቱ በአካባቢው ዘላቂ ተኩስ አቁም እንዲደረስ የሚያስችል አስቸኳይ ሰብአዊ ተኩስ አቁም እንዲደረግ ጥሪ ማቅረባቸውን የአውሮፓ ህብረት የውጭ ጉዳዮችና የደህንነት ኃላፊ ጆሴፍ ቦሬል ተናግሯል። የሀገራቱ የውጭ ጉዳይ ሚኒስትሮች ባደረጉት ስብሰባ እስራኤል በራፋህ የምትፈጸመው ጥቃት በከተማዋ ተጠልለው በሚገኙ 1.5 ሚሊዮን ፍልስጤማውያን ላይ የሚደርሰውን ጥፋት ያባብሰዋል ሲሉ አስጠንቅቋል። በጋራ ባወጡት መግለጫም በራፋህ የሚፈጸም ጥቃት እጅግ አውዳሚና ተቀባይነት የሌለው ከሰብአዊነት ያፈነገጠ ድርጊት ነው ሲሉ ኮንነዋል። እስራኤል በጋዛ ደቡባዊ ክፍል በሆነችው ራፋ ታጣቂው ሐማስ መሽጓል በሚል በተደጋጋሚ በምትፈጸመው ጥቃት በርካታ ሰብአዊና ቁሳዊ ጉዳቶች መድረሳቸውን ሽዋን በዘገባው አስተዋውሷል። አሁን ላይ በሐማስ የታገቱ እስራኤላውያን በናስር ሆስፒታል ይገኛሉ በማለት የተጠና በመትለው ወታደራዊ እርምጃ በርካታ ንጹሃን ለልፈት መዳረጋቸውን የሆስፒታል ምንጮች ያስረዳሉ። የእስራኤል አጋር የሆነችው አሜሪካንን ጨምሮ በርካታ ሀገራትም ቴል አቪቭ የምትፈጸመውን ጥቃት እንድታቆም እየጠየቁ ይገኛል።
የተወደዳችሁ ተመልካቾቻችን ከኢሳት ቴሌቪዥን የሰዓቱ ዜና ይህንን ይመስል ነበር። ከሌሎች ቀሪ ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዝኳችሁ። ከዜናው ጋር እመቤት አክሊሉ፣ በምልክት ቋንቋ ደግሞ ዳዊት ጎሳዬ አብረናችሁ ቆይታ አድርገን ነበር። ጤና ይስጥልኝ።